ጎሽ ብላ ብላ ልጅ ምን ጨመር ብላ እየበላ እየበላው ነው ማዘር፣ እየበላው ነው እየበላው ነው ብላ እንጂ ብላ እየበላው ነው ማዘር፣ ይኸው እየበላው ነው እየበላው ነው። አንተ ኖር አይደል ሰው ቤት መተህ ንገሪ ውስጥ ብላ እንጂ እየበላ። ኧረ ማዘር እየበላው ነው እኮ እየበላው ነው ማዘር፣ እየበላው ነው። ወጥ ጨመር አልጠፈትህም? እሺ ብሬ ወጥ ጨመር እየበላው እኮ ነው ማዘር፣ እየበላው ነው። አጨናንቁ እየበላው ነው ብላ እንጂ ምንም እኮ አልበላህም። ኧረ ብላ። ኧረ ምንም አያስፈልግም፣ እየበላው ነው እኮ ማዘር። እየበላ ልጅ እየበላ እግር ብላ አትብላ ነው እንዴ? እየበላው እኮ ነው ማዘር፣ እየበላው ነው፣ እየበላው ነው ማዘር። ኧረ ብላ። ምንድን ነው ብላ እንጂ ብላ ማዘር። ምንድን ነው ቡሊ ያደረጉኝ ነው እንዴ? እየበላው ነው ቡሊ ያደረጉኝ እንዴ? እየበላው ነው ማዘር፣ ይኸው እየበላው ነው። ይኸው ብላ አልኳ እንዴ? ብላ ብላ አልኳ እንዴ? አንተ ብላ አታፍጥ። ብላ አልኳ እንዴ? እየበላ ሽብር አቀብኝ እንግዲህ ገጀራውን ብላ እከካ። እየበላው ነው ማዘር፣ እየበላው እኮ ነው። ወጣለ እንጀራም አለ፣ እየበላው ነው። እንቁ እሺ፣ አልበላም እንደውም በዛ በጣም እንኩ